በወጣቱ ንግግር ደስ ብሎኛል፣ ግን የምጠብቀውን ያህል አልሰማሁም። ለውጥ ነው የሚያስፈልገ ነው። ለለውጥ ደግሞ ፋንጀብል የሆነ እርግጠኛ የሆነ ነገር ነው የሚነግራችሁ። የምነግራችሁን ነገር ይዛችሁ አሁን እዚህ የምናየው አመራር ከአራት ከአምስት አመራር በቀር እውነተኛ የሆነ ራሱ ህሊና ወቅሶ ሪዛይን የሚያደርግበትን ማለት ነው። ከንደመር ሰልፍ ጀምራለሁ። አለም ከተማ ላይ እንደመር ሰልፍ አዘጋጅተን ነበረ። ይህን ሰልፍ ልናዘጋጅ አመራሩ ጋር ተሰብስበን የተነጋገርነው ነገር ነበረ። ምንድን ነው ያለው? 27 ዓመት ሙሉ ጫንቃችን ላይ ቁጭ ብላችሁ እንደፈለጋችሁ አድርጋችሁናል። በመመሪያ ስህተትም ሊሆን ይችላል፣ በውሃ ተላላኪነትም ሊሆን ይችላል፣ በተለያየ መንገድም ሊሆን ይችላል። ግን የ27 ዓመቱን እንርሳና ይህንን እንቁ የሆነ ሰው አምጥቶልናል። ለዓለም ከተማ እድገት ከዚህ በኋላ ይቅር ተባብለን ስራ እንጀምር ብለን ነበረ፣ ቃል ተገባብተን ነበር። ታውቁታላችሁ አመራሮቹ። ግን ይሄ ነገር አሁንም የውሃ ተላላኪነት አሁንም ጽንፈኝነት ውስጣችሁ ስላለቀቃችሁ አሁን በአዲሱ ሹመት ምን እንደተደረገ ንገራል። 100% መረጃ ስላለኝ ግሩፕ የራሱ ግሩፕ ዲዛይን አድርጎ የሚፈልገው ሰው የሚፈልገውን ሹመት ነው ያደረገው። ይህንን ደግሞ የዞን አመራሮቹ ግሩፕ ተደርጎላቸው የተላከውን የአመራር ሹመት አጽድቃቸዋል። ከገቢዎች ላይ ተነስቶ አስተዳደር ጽህፈት ቤት ሲሄድ ይሄ ሰውዬ እዛ ቦታ ላይ አችፍ አታደርግም ከተባለ አስተዳደር ጽህፈት ቤት ላይ በምን ምክንያት ነው አችፍ የሚያደርገው? ከጥቃቅን ጽህፈት ቤት ላይ በግምገማ ወድቆ ይሄ ሰው ለገቢዎች ጽህፈት ቤት የሚሄደው በምንድን ነው? የራሱን ቡድን ማደራጀት ነው እንዴ? ሀገር አረባካችሁ ሀገር እንገባ ነው የምንለው ምን ማለት ነው? እንዴት ሰው በዲሲፕሊን አቅም የለውም እየተባለ እንደገና እኛ የእንትን ወጥ ምድጃ የምታዘዋውሩት ምን ይሰራል? ዓለም ከተማ እኮ የምትታወቀው በጣም ብዙ ምሁሮች በማፍራት ነው። እስኪ ጥቁር አንበሳ እንሂድ። ስንት ስፔሻላይዝድ ነው ያለ የዓለም ከተማ ተማሪ? እስኪ በኢትዮጵያ ደረጃ በፐርሰንት ቢወጣ የዓለም ከተማ ተማሪ ምሁር ስንት ነው ያለው? ምሁሩን ልፍስፍስ አድርጋችሁ እዚህ ሀገር አስቀራችሁ። ከሀገር ወጥተን ስንሰራ በአማርነታችን ጭንቅል ጭንቅላታችንን እየተባለን 7 ዓመት የሰራነውን በረሃ ውስጥ እየተቀማን ባዶ እጃችን እንመጣለን። እዚህ ስንመጣ ደግሞ እዚህ ያላችሁት አመራር ሹመት እርስ በራሳችሁ እያደረጋችሁ አሁንም ቢሆን ራሳችሁ አውቃችሁ ሪዛይን አድርጉ፣ አትመጥኑንም እያል የሚመለከተው ነው። 3-4 ህዝቡን ሊመሩ የሚችሉ ወጣቶች አሉ። ከህዝቡ ጋር የሚሄዱ ከህዝቡ ጋር ግን የማይሄዱ ሪዛይን አድርጉ። ብዙ በሚዲያ ሰሞኑን ሚዲያ ላይ ብዙ እንጽፋለን። እኛ ስንጽፍ ግን የማስጠነቅቃችሁ ሰዎች እዚህ ውስጥ ለዓለም ከተማ ህዝብ አንድነት እንጻፍ፣ ብጥብጥ ለማምጣት እንጻፍ፣ ለለውጥ እንጻፍ፣ እንደራጅ። እነዚህን ሰዎች እኛን የሚያቆማሽሹ ከሆነ በአንድ ኃይል ሆነ እረፉ እንበላቸው። ከዚህ በኋላ የዓለም ከተማን ህዝብ የሚያሸማቀቅ አመራር አይኑ ኃይል ይኖራል። ሁላችሁ ኃይል ይኖራል። መድረክ ላይ የምንናገረው ነገር የዓለም ከተማን ህዝብ የሚመጥን ንግግር እናድርግ። ሁላችን እባካችሁ፣ እውነቴን የምናገረው አንድም ሳይዳርግ ያልናገር ቃል ገባላችኋለሁ። ከፊት ሆኜ መስዋዕትነት እናገሩ።